በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት መዝሙር 81 የአሳፍ መዝሙር። እግዚአብሔር በአማልክት ማኅበር ቆመ፣ በአማልክትም መካከል ይፈርዳል። እስከ መቼ ሐሴት ትፈርዳላችሁ? እስከ መቼ ለኃጢአተኞች ፊት ታደላላችሁ? ለድሆችና ለድሃ አደጎች ፍረዱ፣ ለችግረኛውንና ለምስኪኑ ጽድቅ አድርጉ። ብቸኛውንና ችግረኛውን አድኑ፣ ከኃጢአተኞችም እጅ አስጥሏቸው። አያውቁም አያስተውሉም፣ በጨለማ ውስጥ ይመላለሳሉ። የምድር መሠረቶች ሁሉ ተናወጡ። እኔ ግን አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ። ነገር ግን እንደ ሰው ትሞታላችሁ፣ ከአለቆቻቸውም እንደ አንዱ ትወድቃላችሁ አልሁ። አቤቱ ተነስ፣ በምድር ላይ ፍረድ፣ አንተ አሕዛብ ሁሉ ትወርሳለህና። መዝሙር 82 የአሳፍ የምስጋና መዝሙር። አቤቱ እንደ አንተ ማን ነው? አቤቱ ዝም አትበል፣ ቸልም አትበል። እነሆ ጠላቶችህ ጮኸዋልና፣ የሚጠሉህም ራሳቸውን አንስተዋልና። ሕዝብህንም በምክር ሸነገሉአቸው፣ በቅዱሳንህ ላይም ተማከሩ። ኑ ከሕዝብ እናጠፋቸው፣ ደግሞም የእስራኤል ስም አይታሰብ አሉ። አንድ ሆነው በአንተ ላይ ተማከሩ፣ በአንተ ላይም ቃል ኪዳን አደረጉ። የኤዶማውያን ድንኳኖች፣ እስማኤላውያንም፣ ሞዓብም፣ አጋራውያንም፣ ገባል፣ አሞንም፣ አማሌቅም፣ ፍልስጤማውያንም ከጢሮስ ሰዎች ጋር፣ አሦርም ከእነርሱ ጋር ተባበረ። ለሎጥ ልጆች ረዳት ሆኗቸው። እንደ ምድያምና እንደ ሲሳራ በቂሶንም ወንዝ እንደ አያብስ አድርግባቸው። በአይንዶር ጠፉ፣ እንደ ምድር ጉድፍ ሆኑ። አለቆቻቸውም እንደ ሄረብና እንደ ዜብ፣ ታላላቆቻቸውንም እንደ ዛብሄልና እንደ ስልማና አድርጋቸው። የእግዚአብሔርን መሠዊያ እንወርሳለን የሚሉትን አምላኬ ሆይ እንደ ትቢያ በነፋስ ፊት እንደ ገለባ አድርጋቸው። እሳት ዱር እንደሚያቃጥል ነበልባልም ተራራዎች እንደሚያነድ እንዲሁ በቁጣህ አሳዳቸው፣ በመቅሰፍትህም አስደነግጣቸው። ፊታቸውንም እፍረት ሙላው። አቤቱ ስምህ ይፈልጋሉ፣ ይፈሩ፣ ለዘላለም ይታወኩ፣ ይጐስቁሉ፣ ይጥፉም። ስምህም እግዚአብሔር እንደሆነ በምድር ሁሉ ላይም አንተ ብቻ ልዑል እንደሆንህ ይወቁ። መዝሙር 83 ለመዘምራን አለቃ በዋሽንት የቆሬ ልጆች መዝሙር። የሰራዊት አምላክ ሆይ ማደሪያዎችህ እንደምን የተወደዱ ናቸው! ነፍሴ የእግዚአብሔርን አደባባዮች ትወዳለች ትናፍቅማለች። ልቤንም ሥጋዬንም በሕያው አምላክ ደስ ተሰኘ። ወፍ ለራሷ ቤት አገኘች፣ ዋኖስም ጫጮቿ የምታኖርበት ቤት አገኘች። የሰራዊት አምላክ ንጉሤም አምላኬም ሆይ እርሱም መሠዊያህ ነው። በቤትህ የሚኖሩ ሁሉ የተመሰገኑ ናቸው፣ ለዓለምና ለዘላለም ያመሰግኑሃል። አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛው መንገድ የሚያስብ ሰው ምስጉን ነው። በልቅሶ ሸለቆ ውስጥ በወሰነው ስፍራ የሕግህ መምህር በረከትን ይሰጣልና። ከኃይል ወደ ኃይል ይሄዳሉ። የአማልክት አምላክ በጽዮን ይታያል። የሰራዊት አምላክ አቤቱ ጸሎቴን ስማ፣ የያዕቆብ አምላክ ሆይ አድምጥ። አቤቱም መታመኛችንን እይልን፣ ወደ ቀባኸውም ፊት ተመልከት። ከአእላፍ ይልቅ በአደባባዮች አንዲት ቀን ትሻላለች። በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣት ዘንድ መረጥሁ። እግዚአብሔር አምላክ ምሕረትና እውነትን ስለወደደም ሞገስና ክብርን ይሰጣል። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም። የሰራዊት አምላክ ሆይ በአንተ የታመነ ሰው ምስጉን ነው። መዝሙር 84 ለመዘምራን አለቃ የቆሬ ልጆች መዝሙር። አቤቱ ለምድርህ ሞገስን አደረግህ፣ የያዕቆብ ምርኮ መለስህ፣ የሕዝብህንም ኃጢአት አስቀረህ። አበሳቸውንም ሁሉ ከደንህ፣ መዓትህም ሁሉ አስወገድህ። ከቁጣህ መቅሰፍት ተመለስህ። የመድኃኒታችን አምላክ ሆይ
መልሰን፣ ቁጣህንም ከኛ መልስ። በውኑ ለዘላለም ትቆጣለህን? ቁጣህንስ ለልጅ ልጅ ታስረዝማለህን? አቤቱ ትመለሳለህ፣ ታድነንም አለህ። ሕዝቡንም ባንተ ደስ ይላቸዋል። አቤቱ ምሕረትህ አሳየን፣ አቤቱ መድኃኒትህም ስጠን። እግዚአብሔር አምላክ የምናገረውን እሰማለሁ። ሰላምን ለሕዝቡና ለቅዱሳኑ ልባቸውን ወደ እርሱ ለሚመልሱ ይናገራልና። ነገር ግን ክብር በምድራችን ያድር ዘንድ ማዳኑ ለሚፈሩት ቅርብ ነው። ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። እውነት ከምድር በቀለች፣ ጽድቅም ከሰማይ ተመለከተች። እግዚአብሔርም በጎ ነገር ይሰጣል፣ ምድራችን ፍሬዋ ትሰጣለች። ጽድቅም በፊቱ ይሄዳል፣ ፍለጋውንም በመንገድ ውስጥ ያኖራል። አሜን። መዝሙር 85 የዳዊት ጸሎት። አቤቱ ዞረህ ወደ እኔ አዘንብል፣ አድምጠኝም። ችግረኛና ምስኪን ነኝና ቅዱስ ነኝና ነፍሴን ጠብቅ። አምላኬ ሆይ አንተ የታመነው ባሪያህን አድነው። አቤቱ ቀኑ ሁሉ ወደ አንተ ጮኻለሁና ማረኝ። የባሪያህ ነፍስ ደስ አሰኛት። አቤቱ ነፍሴን ወደ አንተ አነሳለሁና። አቤቱ አንተ መሐሪና ይቅር ባይ ነህና ምሕረትህም ለሚጠሩህ ሁሉ ብዙ ነውና። አቤቱ ጸሎቴን አድምጥ፣ የልመናዬን ድምፅ ስማ። ትሰማኛለህና በመከራዬ ቀን ወደ አንተ እጠራለሁ። አቤቱ ከአማልክት የሚመስልህ የለም፣ እንደ ስራህም ያለ የለም። ያደረግሃቸው አሕዛብ ሁሉ ይመጣሉ፣ አቤቱ በፊትህ ይሰግዳሉ፣ ስምህም ያመሰግናሉ። አቤቱ ድንቅ የምታደርግ አንተ ታላቅ ነህና፣ አንተም ብቻ ታላቅ አምላክ ነህና። አቤቱ መንገድህን ምራኝ፣ በእውነትም እሄዳለሁ። ስምህን ለመፍራት ልቤን ደስ ይለዋል። አቤቱ አምላኬ ሆይ በልቤ ሁሉ አመሰግንሃለሁ፣ ለዘላለም ስምህን አከብራለሁ። ምሕረትህ በእኔ ላይ ታላቅ ናትና፣ ነፍሴም ከታችኛይቱ ሲኦል አድነሃታልና። አቤቱ አመፀኞች በእኔ ላይ ተነስተዋልና፣ የክፉዎች ማህበር ነፍሴን ፈለጓት፣ በፊታቸውም አላደረግሁም። አቤቱ አንተ ግን መሐሪና ርኅሩህ አምላክ ነህ፣ መዓትህ የራቀ ምሕረትህ የበዛ እውነተኛ ነህ። ወደ እኔ ተመልከት ይቅርም በለኝ። ለባሪያ ኃይልህን ስጥ፣ የሴት ልጅ ባሪያህም አድን። ምልክትም ለመልካም ከኔ ጋር አድርግ። የሚጠሉኝ ይፈሩ። አቤቱ አንተ ረድተኸኛልና ደስም አሰኝተኸኛልና። አሜን። ስብሐት ለአብ ለወልድ ለመንፈስ ቅዱስ ለዓለመ ዓለም አሜን።